እንዋጋለን ጌታችን አንዋጋላችሁም ታጣቂዎቹም ደብረጽዮን አለቀሱም የጦርነትን መጨረሻ የሚያውቀው የሞተ ብቻ ነው የሚል ታዋቂ አባባል አለ ከመዋች ውጪ ከጦርነት በኋላ የተረፈው ሌላ ዙር ጦርነት ይገባል እንጂ ጦርነት አያቆምም ይህ በህዋት ላይ በሚገባ እየታየ ነው ከጦርነት በኋላ ነገሮች በነበሩበት ቀጥሎ ያውቁም ከጦርነት በኋላ ለውጥ አለ ለውጥ ባይኖር ግን አብዮት ይኖራል አሁን ትግራይ ውስጥ የበደንብ እየታየ ነው ጉድና ጅራት ጎዶ አላ ነው እንዲሉ ለዋታ ካላቾን ያጎደሉ በጦርነቱ ጓዶቻቸውን ያጡ በተለምዶ የቲዲኤፍ ተዋጊ የነበሩት የህዋትን ሰዎች ሙጫ መግቢያ ሳጥቷቸዋል እንደውም ዶክተር ደብረጽዮን እንባውጥተው እስኪ ያለቅሱ ድረስ ጌታቸው ረዳ መናገር የሌለበት ነው ጥቶ አደባባይ ላይ እስኪ ዘረግፍ ድረስ ጉዶቷል ነጌታቸው አፒታይት ካለን ድጋሚ እንዋጋለን ቢሉም ትግራይ ውስጥ ወጣቱ ከዚህ በኋላ ጦርነት ቢነሳ ፍጹም እንደማይዋጋ ነግሯቸዋል ከወደ ትግራይ ብዙ ጉድ ይወጣ ነው ጌታቸው ረዳ በመጨነቅ አብይን እንከሳለን እስከማለት መሳሪያ ማስረከቡ ለቴሌቪዥን ቀረጻ ብቻ ነው እስከሚል ድረስ ሊቋቋሙት ያልቻሉት ቁጣ ከትግራይ ህዝብ አጋጥሟቸዋል ጉዳዩን በመረጃ እንመለከተዋለን እስከመጨረሻው ድረስ አብራችሁን ቆዩም ሰሞኑን የዋት ከፍተኛ አመራሮች የዋት ተዋጊ ከነበሩ አካል ጉዳተኞች ጋር ውይይት አድርጓል መድረኩ ሌላ ጦርነት ነው የነበረው ያልተሰሙ ሚስጥሮች ተዘርግፈውበታል አካል ጉዳተኞቹ ለምን ደማችን ፈሰሰ ጦርነቱ አላማ ቢስ ነበር ይያሉ በቁጭት አለቆቻቸው ላይ ማታወርደውባቸዋል በተለይ ማንድ ምክር ደጋግመው ነግሯቸዋል ነገሩ እንዳላለቀ እናውቃለን አሉ ተዋጊዎቹም ነገሩ እንዳላለቀ እናውቃለን ነገር ግን ካሁን በኋላ የትግራይን ወጣት ተማምናችሁ ወደ ጦርነት እንዳትገቡ ማንም ለእናንተ መስዋዕት አይሆንም ሲሉ ቁርጣቸውን ነግሯቸዋል ያበራሽን መላጥ ያየ በሳታ ይጫወትም ነውና እኛን ያየ ወጣት ከዚህ በኋላ ወደ ሳታ ይገባም ነው ያሉትም ተዋጊዎቹ ዋታ ዳፍኖት ይኖሩን የጦርነት ወንጀል ሳይቀር ዘርግፈውታል የትግራይ ህዝብ ለአንድ ባለ ስልጣን ሲል በምን ያክል ብዛት ሲረግፍ እንደነበር ጭምር ጆሮ ጭው የሚያደርጉ መረጃዎች ከነዚሁ አካል ጉዳተኞች ዘንድ ተሰምቷል በዚህ መድረክ ላይ ዶክተር ደብረጽዮን እንባውጥተው ሲያለቅሱ ታይቷል አንድ አካል ጉዳተኛ በልየተን ተከተከ እንዲህ ሲል ነበር ይስናገረው ደብረጽዮን ተከቧል ተብሎ ሁለት ክፍለ ጦር ወይንም አጋዚና ሃውዚን ሙሉ ታጣቂዎች መስዋዕት ይሆኑ ተብለው ተበልተዋል በ2013 ዓ.ም ሐምሌ 24 ቀን ሻምበል ኪሮስ የተባለን የአህፈሩም ክፍለ ጦር ወታደራዊ አመራር ከከበባ ለመውጣት አንድ ክፍለ ጦር ኮማንዶ መስዋዕትነትን ከፍሏል ሲል የነበረውን ያስታውሳል እንደ ታጣቂው ንግግር አብዛኛው የትግራይ ህዝብ ያለቀው የህዋት ሰዎች እንዳሉት ወይንም ደግሞ እንደሚሉት የትግራይን ህዝብ ለመጠበቅ ሳይሆን እነሱን ለመጠበቅ ነው የትግራይ ህዝብ ነው የዋት አመራሮችን ሲጠብቃቸው የነበረው ማለት ነው ያውም ላንድ ባለ ስልጣን አንድ ክፍለ ጦር በአንድ ቀን እንድቅጥል እየረገፈ ነበር ሲጠብቃቸው ይኖርም ይነኔ ተናገረው ታጣቂ ዛሬ እንደዛ የሞት ያኖራችሁን ተዋጊና ህዝብ ረስታችሁ ፌሽታሌናችሁ ሲልም ይናገራል ታጣቂው ወቀሳ ብቻ አይደለም የሚያቀርበው ልቁንስ በጦርነት ወቅት በዋት አመራሮች የተፈጸሙትን ወንጀሎች ጭምር ዘርዝሮላቸዋል ተዋጊው በጆንያዎች የተሞላ ብር ተሸክመን ኳላ ኳላቹ ስንሮጥ እንዳልነበር ዛሬ ረሳችሁን ሲል ተናግሯል የሚዋታ አመራሮች በአማራ ክልል በገቡበት ወቅት የገንዘብ ዝርፊያ ሲፈጽሙ እንደነበር ማሳያ መሆን ይችላል ተብሏል እንደሚታወቀው ደሴውስ ብቻ በዋት ጀነራሎች ከ100 ሚሊዮን ብር በላይ እንደተዘረፈ ይታወቃል ተዋጊው በኩንታሎች የታጨቀ ብር ተሸክመን ስንከተላችሁ እንደነበር አትክዱም ኮርኔል መብራቱ አንተ ተመራው በነበረ ኃይሉ ስለነበር ነው አባላት ለመረጃ ኑንነጋገር ብላችሁ ወደ ብር እንደወሰዳችሁን ተዛይለም ሲልም ፊት ለፊት የተቀመጠውን አዋጊ አፋጦታል አብዛኛውን ጊዜ የዋት አመራሮች ለነዚህ ተዋጊዎች የሚሰጡት መልስ አልነበራቸውም ወይም ቁጭ ብለው ሂሳቸውን ከመጠጣት ውጪ የነዚህ ወጣቶች አይን ደፍሮ የሚያዩበት ወኔ አልነበራቸውም ህዋት እጅግ ከባድ አጣብቂኝ ውስጥ ነው የወደቀው በትግራይ ገና ጉዱ አልወጣም አሁን ቀስቀስ እያለ ወደፊት እየወጣ ነው የዋት አመራሮች ከጦርነቱ በኋላ የራሳቸውን የደስታ ህይወት ቀጥለዋል ህዝቡ ደግሞ ብርሃብና በልመና ተጎሳቁሏል ታጣቂው ተበታትኖ ግራ ተጋብቷል በተለይ ባውኑ ሰዓት ምንም እንዳልተፈጠረ ትግራይ ውስጥ ያሉ የዋት አመራሮች መረን ይለቀቃኗኗር የዋት ተዋጊዎችን እጅግ አበሳይቷል ሙስና ይሉኝታ ቢስነትና لازم عالم الجنك تجريوست اندوار كاسف توال نيالوت يمركو تساتافيوچم عند اكال غداتنيا انديالچم لغوادوچ لكوسلو حكمنا نابون بنديون كدياسپورا يميلاكو بر اند نصغاي ماركس يتبالو امرار ልጆቻቸውን ባክሱም ሆቴል ድግሰው እየዳሩበት ነው እኛኮ የሚበላ የለንም የሚቀመስ የለንም እንዴት እናደርጋለን ስትል ጠይቃለችም ትግራይ ውስጥ ያለው ሰዓት ያለው ቁጣ እጅግ ከፍተኛ ነው ድብረጽዮንን ለማትረፍ የተከፈለውን መስዋዕትነት ደግሞ በክራንቺ ቆማንዶ ጣት እንዲነበር በብስጭት የተናገረው ድብረጽዮን ተከቡ ለማዳንኩ አጋዚና ሐውዜን የተባሉ ሁለት ክፍለ ጦር ይበሉ ወጣቶች ይለቁ ተብሎ አልቆ ይተረፍ ዶክተር ፈን መስዋዕት ሆኗል ከመቼው ረሳችሁት ረሱትም ድብረጽዮንን ብቻም አይደለም ሌሎችን ማምራሮች ለማዳን ተብሎኩ ብዙ መስዋዕትነት ተከፍሏል ወጣቱ አልቋል ረክፏል አሁን የትግራይናት በረንዳ ዳር ሆናለችም በየቤታችን ያለውን ጉዳግፈን ይዘን ዝም ብለን ኑረናል እዚህ ያላችሁ አምራሮች ጭምር ጆሮ ዳባ ልበስ ብላችሁ ለተቀመጣችሁ እናውቃለን ጨንቆን ነው እንጂ ሰልፍ ስንወጣኩ ለጥላት አመቺ መሆኑ ሳይገባን ቀርቶ አይደለም مفتي سناتا نوم لمسالي اني مولو سونتي اوبريشن بچانو هيوت حالين بيالا سبم رساشون بولتش عسرا سوست عبرن كوبزو چگرا سالفن نبر هاون يمكينا سرويس اغلقلوت انكوان يگفت تراشونا بماسكنو متالفون ياسرا سمنتامت لجوج يموتو قوادوش مردوساي نگرنو نانتا فيشتالي يالا چوتم ناوك عالن بيمزنانيا بيتوچ اندمتولونا اندمتادرون لن ياسرا مسبرج عما مشوجا يگزاچو عاتزلقوتم አሁንም ሁኔታው ገናኔ የሚመስለው ነገር ግን ካሁን በኋላ ሞኛችሁን ፈልጉ ለማን ብለን እንዋጋለን ተዋርደን ተረሳን ቁማችን ያየን አይናችሁ የጠፉ ጓዶች መሪያል ባይሆኑ ከግድግዳ ጋር እየተጋጩ ነው የሚውሉትም ከዚህ በኋላ መስዋዕት የሚሆንላችሁ የትግራይ ወጣት የለም ብሏል የመልእክት ልዋት ሰዎች እጅግ ትልቅ ነው እየተባለ ነው ከሰሞኑያት ሰዎች በተለያየ መስመርም ቢሆን ከፌደራል መንግስቱ ጋር ወደ መሻከር ሲገቡ እየተስተዋለ ነው ድብረጽዮን ጊዜያዊ የሽግግር መንግስቱ ካንዳመት በላይ የበለጠ እድሜ አይኖርም በትግራይ ምርጫ ይደረግ ብለዋል ጌታቸው ረዳም ከሰሞኑ ያደረጋቸው ንግግሮች የሰላም አይመስሉም ወይንም ደግሞ ጸባጫሪ ናቸው ምናልባት በትግርኛ ቋንቋ ስለተናገረ ሌሎች ዘንድ አይሰማም ከሚሊዮን ይችላል ነገር ግን ጌታቸው ረዳ ከሰሞኑ ያደረጋቸው ንግግሮች ጸባጫሪ እንደሆኑ በበርካቶች ዘንድ እየተነገረ ነው ላብነት ስለምክትል ጠቅላይ ሚኒስትር ደመቀ መኮንንና ስለ ወልቀይት ይንን እንዳለ ተሰምቷል ያማራ ፖለቲከኞች በጣም ይገርሙኛል የወልቀይት ጠገዴን መሬትኩ ጭራሽ ያውቁትም ለምሳሌ በቅርቡ ከምክትል ጠቅላይ ሚኒስትሩ ጋር ተገናኝተን ስናወራ እኔኮ ወልቀይትን አላውቀውም ብለው ሲነግሩኝ እኔማ አታውቀውም እንዴ ታውቀዋል ብዬ መልሼለታለሁ ሲል ተናግሯል ይብቻም አይደለም ጌታቸው ረዳ ትጥቃን ፈታም አልፈታንም በቴሌቪዥን የምታዩት ፕሮግራም ያስት ነው ብሏል በርግጥ ይንን የሚለው የትግራይ ወጣት ጥያቄ አስጨንቆት ይሆናል ወይም ቁጣውን ለማብረድ አስቦ ሊሆን ይችላል ነገር ግን ሰው ምን አለ እንጂ በውስጡ ምን አስባ ይባልምና ጌታቸው ረዳ ባፉ የተናገረው ግጭት ቀስቃሽ ንግግር ነው ጌታቸው ረዳ እንዲህ ነበር ያለው አትሽውዱም የትግራይ ደህንነት ወይንም ሴኩሪቲ ከጃችን አልወጣም ያሲባል ግን መቼም ቢሆን ጦርነትን ምርጫችን አናደርግም በሆነ አጋጣሚ ጦርነት የግድ ከሆነና ፍላጎት ካለን ግን ማን ያግደናል ሰራዊታችን እንደሆነ ከኛ ጋር ነው ያለው ብሏል በርግጥ ተዋጊዎቹ ሞኛችሁን ፈልጉ ካሁን በኋላ ለእናንተ የሚዋጋ ሰው አይኖርም ብሏቸዋል ጌታቸው ግን አፒታይት ካለን ልንዋጋ እንችላለን ነገር ግን ጦርነት ከዚህ በኋላ ቢበቃን ይሻላል ብሏል ጌታቸው ረዳ ደጋግሞ ያለው ነገር ስለ ትጥቅ አፈታት ነው ይህም በርካቶችን ግራ ያጋባ ነው ትጥቅ በመፍታትና መሳሪያ በማስረከቡ ዙሪያ ላይ መደናገር አያስፈልግም እነሱ የፈለጉት ሌላ ነበርም ያሉንም በዚህ ዙሪያ ብዙ መናገር አልፈልግም ሴንሲቲቭ ነው እርግጥ በትጥቅ ማስፈታት ዙሪያ የሚሰሩ የቴሌቪዥን ፕሮግራሞችን ሲመለከቱ ስጋት የሚገባቸው አንዳንዴኛ ሰዎች እንዳሉ አውቃለሁ ስጋት አይግባችሁ ብሏል መላው ኢትዮጵያውያን የሚያውቁት ግን ህዋት መሳሪያ እያስረከበ እንደሆነ ነው እንግዲህ ጌታቸው ረዳ መሳሪያ እያስረከበን አይደለም ለቀረጻኑ ካለ ችግር አለ ማለት ነው ይደግሞ መንግስትንም ጭምር ከህዝብ ጋር ጥርጣሬ ውስጥ የሚከት ነው ጌታቸው ረዳ ይንም ብቻም አይደለም የተናገረው ጌታቸው ከሰሞኑ በነበረው መድረክ ሌላም አወዛጋቢ ንግግር አድርጓል ፌደራሉ መንግስት ሊደርሱብን ከሚችሉ ወቀሳዎችና ትችቶች ታቆኑ እየተከላከለልን ነው የሚል ሐሳብም ተናግሯል አሁን ለምሳሌ መንግስት ደብዳቤ ሲጽፍልን የትግራይ አካታች ጊዜ መንግስት እያለ ነው የሚጽፍልን ይሄ ለምን ሆነ የትግራይ ጊዜ መንግስት ለምን አልተባለም ስንላቸው አይ ካቢኔው ከበፊቱ የተቀየረ ለመሆኑ ለህዝብ ለማሳየት ነው ይሉናል ይሄ ደግሞ እኛን ይጥቅመናል እንጂ አይጎዳንም እነሱ ይቺን ሲሉኩ ትግራውስት ምንም የተቀየረ ነገር የለም ሁሉም ነገር በህዋት እየተፈጸመ ነው የሚሉን ትችት ኮዱ ለማስቀረት እንደታኮን የሚጠቀሙባትም ወነታው ግን አሁን ያሉት የካቢኔው አባላት ያው በፊት የተቀመጡት የመጀመሪያዎቹ ሰዎች ናቸው ደብረጽዮን ብቻ ነው የተቀየረው እሱንም እኔ ነኝ የተከውተም እኔ ደግሞ የዋት ስራ አስፈጻሚ ነኝ ሲል ተናግሯል በነግራችን ለጌታቸው ረዳ ከሰሞኑ ጠቅላይ ሚኒስትር አብይ በጦርነቱ አይቀርም የሚል ይዘት ያለው ንግግርም አድርጓል እንዲህ ሲል አሁን ለምሳሌ ዶክተር አብይንም ሆነ አቶ ኢሳያስን በጂኖሳይድ ወንጀል ለመክሰስ ጊዜውም ሆነ ሁኔታዎች ለኛ ይፈቅዱልንም ሌላው ቀርቶ አሜሪካ እንኳን በትግራይ ህዝብ ላይ ጂኖሳይድ ተፈጽሟል ብላ ለመፈረጅ ጫፍ ከደረሰች በኋላ ግራ በሚያጋባው ሁኔታ ፍርጆን ትታ ጭራሽ እኛንም በወንጀሉ ተጠያቂ እንደሆነን በመጥቀስ በቆቦና በጭና ወንጀል ፈጽማችኋል የሚል ክስ ሰንዝራብናለች ብሏል ጌታቸው ንግግሩን የቀጠለው ማንኛውም የአንድ ሀገር ወንጀለኛ መሪ የዘገየውን ያክል ቢዘገይ ከመጠየቅ እንደማይድን ቻርልስ ቴለርንና ኦመር አልበሽርን እንደምሳሌ በመጥቀስ ነበር በዚህ ንጽጽራዊ ማጣቀሻው ላይ ቻርልስ ቴለር በአይሲሲ ከተከሰሰ ከ10 ዓመት በኋላ ወንጀሉ እንደተጠየቀ ተከሷል ጌታቸው በዚህ ንግግሩ ላይ ይህ የተጠያቂነት ጉዳይ እንደሌሎች ወንጀለኞች ሁሉ 10 እና ከዛ በላይ አመታት መጓተት እንደሌለበት ተከሱ አሁን ባለው ነባራዊ ኡነታ ምክንያት ግን የትግራይ ጊዜያዊ አስተዳደርም ሆነ ህዋት የተጠያቂነት ጉዳይ በአጀንዳነት ተነስቶ ንቅናቄ መፍጠር ስለሚያዳግተው በአክቲቪዝሙ ላይ የሚሳተፉ የትግራይ አክቲቪስቶች አጀንዳውን ማስተጋባት እንዳለባቸው አሳስቧል እንዳጠቃላይ ግን ትግራይ ውስጥ ያለው ትርምስ ይህንን ይመስላል የህዋት ሰዎች ይህንን የሚሉት ከሐሳብ ድርቀት የተነሳም ሊሆን ይችላል የመጣባቸው ያሉን እንደ ሳት የሚፋጅ ቁጣና ጥያቄ ለማብረድም ይሆናል ነገር ግን የትግራይ ወጣቶች አንድ መልእክት በትክክል አድርሷቸዋል ከዚህ በኋላ የሚዋጋ የትግራይ ወጣት የለም እና ስትራመዱ ይህንን ያስባችሁ የሚል ነው አበቃን ሰላም ለአገራችን ኢትዮጵያ ይሁን ሰናይ ጊዜን ተመኘን